ሰላም ጤና ይስጥልኝ ወድና የተከበራችሁ የዩቲዩብ ቻናል የተከታታዮች በሙሉ ሁሉ ሰላም ሁሉ ፒስ እና ያሉላችሁ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥቻለሁ። በዚህ ቪዲዮ ደግሞ የምናየው ሌላ አይነት የኦንላይን ስራ ነው። ከተለምዶ ወጣ ባለ መልኩ ማለት ነው። ማለትም ከዚህ በፊት እንግዲህ ያሳያችሁ አሉ ማለት ነው፣ የዩቲዩብ ቪዲዮዎችን በማየት እንዲሁም ደግሞ የተለያዩ ስራዎችን ታስኮችን እየሰራ ማለት ነው ገንዘብ የምናገኝበትን የተለያዩ ኦንላይን ስራዎች አሳይቻለሁ። ነገር ግን የዛሬው በጣም ለየት ያለ ነው። ይሄ ምንድነው? በጣም ብዙ ሪች ነው፣ በቃ አለ አይደለ፣ ሀብታም ሊያረጋችሁ የሚችል ህይወታችሁን ሊለውጥ የሚችል እስከ መጨረሻው ሊለውጣችሁ የሚችል የኦንላይን ስራ ነው ማለት ነው። እውነቴን ነው የምላችሁ፣ ከጎግል ላይ ሪሰርች አድርጌ እንዲሁም ከዩቱብ ላይ ሪሰርች አድርጌ ያገኘሁት የኦንላይን ስራ ነው ማለት ነው። ፕሊስ ይህንን ስራ እንድትቀላቀሉት እገፋፋችኋለሁ ማለት ነው። እሺ፣ ከዚህ ስራ ከማሳየቴ በፊት ለዚህ የዩቱብ ቻናል አዲስ ከሆናችሁ ፕሊስ ቻናሊን ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደረጉ ደግሞ የደውላ ምልክት መንከታችሁን አትርሱ። በአንድ ቀን በሁለት ቀን ልዩነት የመለቃችሁ ቪዲዮች ቀጥታ እናንተ ጋር ይደርሳል። እንዲሁም ደግሞ ፕሌሊስት አለ፣ ፊት ለፊት ፕሌሊስት ላይ ገብታችሁ ከቤታችሁ ሆናችሁ የኦንላይን ስራዎች የምትሰሩባቸው እንዲሁም ደግሞ ዩቱብ ቻናላችሁ የምታሳድጉባቸው የተለያዩ የኦንላይን ስራዎች እንዲሁም ዩቱብ ሰብስክራይባችሁ የምታሳድጉባቸው የተለያዩ ቪዲዮ ሰርቻለሁ። ገብታችሁ ቼክ ማድረጋችሁን አትርሱ። አሁን ቀጥታ ወደ ቪዲዮ። እሺ ጋይስ፣ እንግዲህ ዛሬ ገንዘብ ወይም ደግሞ የኦንላይን ስራ የምንሰራበት ፕላትፎርም ወይም ዌብሳይት ምን ይባላል? ካምብሊ ይባላል ማለት ነው። ይህ ፕላትፎርም በጣም ደስ የሚለው ምንድን ነው? ላይክ በሀገራችን ላይ ኢትዮጵያ ላይ እንደተለመደው አስጠኝ የሚባሉ አሉ ማለት ነው። ላይክ በየቤቱ እየዞሩ የሚያስጠኑ አሉ አይደለ? ወይም ደግሞ እኛ ራሳችን ቤታቸው ወይም ደግሞ ያሉበት ቦታ እየሄድን ኦፊሳቸው እየሄድን የምናጠናባቸው ቲዩቶሪያል ቦታዎች አሉ። ይሄ ስራ እንግዲህ በምን መጥቷል ማለት ነው? በኦንላይን መልክ መጥቷል ማለት ነው። ኢትዮጵያን በሙሉ ሊቀይር የሚችል የኦንላይን ስራ ነው። ፕሊስ ይህንን ቪዲዮ በተለይ እንግሊዝ አስተማሪዎች ለሆኑ ሰዎች ለአስተማሪዎች ይህን ቪዲዮ ሼር ብታደረጉልኝ፣ ምክንያቱም ብዙ ሰው በዚህ ህይወቱ መለወጥ ይችላል ማለት ነው። ትምህርት ቤት ሄዶ ከማስተማር ውጭ ይሄኛው ደግሞ ሌላ ደግሞ ኤክስተርናል የሆነ ሀይ የሆነ ከትምህርት ቤት ከምታገኙት ብር ማለት ነው በላይ የሆነ ብር የምታገኙበት ነው። ይህም ደግሞ በሰዓት ነው ማለት ነው። በሰዓት በጣም ብዙ ብር ታገኛላችሁ ማለት ነው። እሺ፣ ስለዚህ ፕላትፎርም ላስረዳችሁ። ምንድን ነው ይሄ? ኢትዮጵያ ሆነን ውጭ ሀገር ያሉትን ሰዎች በቪዲዮ ማለት ነው ቪዲዮ ቻት አለ አይደለ? ቪዲዮ ቻት ፌስ ቱ ፌስ እየተያያችሁ ገንዘብ የምትሰሩበት ነው። ምንድን ነው ጥቅሙ ካላችሁኝ፣ ውጭ ሀገር ለምሳሌ ላንጉጅ መማር የሚፈልጉ አሉ፣ እንግሊዝኛ ላንጉጅ የሚማሩ አሉ። እንግዲህ ለሁለት ተመድቧል። ያንግ አደልት ይሆናሉ ማለት ነው፣ ትልልቅ ሰዎች የምታስተምሩበት። ሁለተኛ ደግሞ ህጻናቶችን የምታስተምሩበት ነው። እንግዲህ ብሩ የትኛው ይበልጣል ካላችሁ፣ ህጻናት የምታስተምሩበት በጣም ብዙ ነው ማለት ነው። ይመስለኛል 0.20 በደቂቃ ማለት ነው። በደቂቃ 0.20 ትሰራላችሁ ማለት ነው። ዶላር ነው የምትሰሩ፣ 0.20 እንግዲህ በአንድ ደቂቃ ትሰራላችሁ። ለአደልት ለሆኑት ደግሞ ወይም ደግሞ ላያንገት ለትልልቅ ሰዎች ደግሞ 0.17 ዶላር ማለት ነው፣ ሳንቲም ቤት በዶላር ማለት ነው የሚከፈላችሁ ነው፣ በደቂቃ ማለት ነው። በጣም ፌመስ የሚያደርጋችሁ እንዲሁም ደግሞ ገንዘብ የምታገኙበት ነው። ሜምበር ልክ እንደ ዩቱብ ሰብስክራይበር እንደሚኖራችሁ እዚህ ዌብሳይት ላይ ማለት ነው ተከታይ ይኖራችኋል ማለት ነው። በየደቂቃው ሰው ይገባል። እናንተ ከፈለጋችሁ ሰዎች ጋር እየገባችሁ ቻት ታረጋላችሁ። ቻት ባረጋችሁት ቁጥር ማለት ነው ገንዘብ እናንተ ታገኛላችሁ ማለት ነው። እሺ፣ ይሄ እንዴት ነው የሚሰራው ካላችሁ እሱን አንድ ባንድ አሳያችኋለሁ። እንግዲህ እዚህ ዌብሳይት ላይ ለመስራት ምንድነው የሚያስፈልገው? አንደኛ ጸጥ ያለ ቦታ ያስፈልጋል ማለት ነው። ለምሳሌ ሪያክሽን የሚሰሩ ሰዎች ማለት ነው ባክግራውንዳቸው የሚያምር አድርጎት እንደሚሰሩት እናንተም እንደዛው ማድረግ ነው። ልባስ ፕሮቶኮል ይጠይቃል እዚህ ዌብሳይት ላይ፣ ምክንያቱም ደህና ብር እስካገኛችሁ ድረስ ደህና የሆነ ጸዳ ያለ ልብስ ለብሳችሁ ነው ማለት ነው እዚህ ዌብሳይት ላይ የምትሰሩት ማለት ነው። ምክንያቱም ከዛ ቻት ከምታደርጉት ሰውዬ ጋር ማለት ነው ግልጽ የሆነ ፒውር የሆነ ቦታ ላይ እናንተን ፌስ ባክግራውንድ ምንም ድምጽ የማይረብሽ ነገር ኮሚኒኬትም እንዲያደርግ ማለት ነው ስለሆነ ይሄ ዌብሳይት ላይ በጣም ጽድት ያለ ዌብሳይት ነው። እሺ፣ እንዴት ነው የሚሰራው የሚለውን አብረን እናያለን ማለት ነው። እዚህ ጋር ጌት ስታርት የሚል አለ ማለት ነው። እንግዲህ እዚህ ጋር ዌብሳይቱ ማየት ትችላላችሁ። በየሳምንቱ ነው የሚከፍላችሁ ማለት ነው። ልክ በየሳምንት ሰኞ ሰኞ ላይ ማለት ነው ብሩን ትቀበሉታላችሁ ማለት ነው። እዚህ ጋር ማየት ትችላላችሁ። ኤርን ፎር ኤቭሪ ሚኒት ዩ ስፔንድ ቻቲንግ ላ ማለት ነው። ዩ ሜክ 0.17 ዶላር ማለት ነው። በደቂቃ ብቻ ትከፈላላችሁ ማለት ነው። በሰዓት ደግሞ 10.20 ዶላር ድረስ ትከፈላላችሁ እያለ ነው ካምብሊ ማለት ነው። በካምብሊ በዚሁ መከፈል ትችላላችሁ ማለት ደግሞ ለህፃናት ቅድም እንደነገርኳችሁ ለህፃናት ከሆነ ደግሞ 0.20 በደቂቃ ማለት ነው። በሰዓት ደግሞ 12 ዶላር ማለት ነው በሰዓት ይከፈላቸዋል ማለት ነው። ጀስት ትንንሽ ልጆችን ማለት ነው በማስተማር እንግሊዝ ላንጉጅ ይሆናል እንደዚህ የተለያዩ ነገሮች በማስተማር እናንተ ገንዘብ ታገኛላችሁ ማለት ነው። እሱን እስከ ተወሰነ ስቴፕ ድረስ እንዴት ሳይናፕ አድርጋችሁ ይህን ነገር ስራ መስራት እንደምችሉ አሳያችኋለሁ። ልክ እዚህ ጋር ጌት ስታርተድ የሚላለ ማለት ነው። ጌት ስታርተድ የምትለዋል
እሷን አንዴ ክሊክ እናረጋለን። እሺ ተመልካቾች እንግዲህ እንደምታዩት አስገብቶኛል ሳይን ኦፕሽን ላይ ማለት ነው። ሳይን አፕ እናረጋግበት ላይ አሁን ቀጥታ ሳይን አፕ የምታረጉት በምንድን ነው አለ። በፌስቡክ ጎግል አለ ደግሞ በአፕል አይዲ ማለት ነው። በዛ መግባት ትችላላችሁ። ከፈለጋችሁ እናንተ በፌስቡክ ከዚህ በፊት ከፍታችሁ ከሆነ ከሱ ጋር አውቶማቲካሊ ሲንክ ያረጋላችኋል። አኔ የምፈልገው በጎግል ስለሆነ ጎግል ምትለዋን እሷን አንዴ ክሊክ እናረጋለን። እሺ ጋይስ እንግዲህ ከዚህ በፊት የከፈትኩበት ኢሜሎች አሉ ማለት ነው። እሱን አማርጦኛል። እሱን አንዴ እንነካዋለን። የከፈታችሁበትን ኢሜል ማለት ነው ጂሜላችሁን፣ እሱን ክሊክ ስታደረጉ አውቶማቲካሊ ማለት ነው ኮኔክት ያደረጋቸዋል። እሺ ጋይስ እንግዲህ እንደምታዩት ማለት ነው ካምፕሊ ስቱደንትስ 18 ፕላስ ሲላ ማለት ነው ከ18 ዓመት በላይ እንዲሁም ደግሞ ካምፕሊ ኪድ ሲላ ማለት ነው የህፃናቶችን እዚህ ጋር ማስተማር ትችላላችሁ እያለ ነው። እናንተ እየተመቻችሁን ከሁለቱ መርጣችሁ መግባት ትችላላችሁ። ነገር ግን እኔ የምመክራችሁ ያው ከፍ ያለ ብር ማግኘት ከፈለጋችሁ በህፃናቶቹ ብትገቡ አሪፍ ነው። ምክንያቱም በደቂቃ 0.20 ዶላር ስለሚከፈላችሁ ለአደልት ለሆኑት ከ18 ዓመት በላይ ለሆኑት ግን ምንድን ነው ማለት ነው 0.18 ዶላር ነው የሚከፈላችሁ ማለት ነው ከሁሉም ጋር ቻት ላረጋችሁበት ማለት ነው። ስለሆነ ካምፕሊ ኪድስ የሚለውን እርሱን አንዴ ክሊክ አደርጋለሁ። እሺ ጋይስ እንግዲህ ወደዚህ አምጥቶኛል ማለት ነው። እንግዲህ የተወሰኑ ስቴፖች አሉ ማለት ነው። እነሱን ካስተካከልን በኋላ ነው ዌብሳይቱ የሚከፍትልን ማለት ነው። ከዛም በኋላ እዚህ ጋር ሌትስ ጌት ስታርተድ ምትላለች ማለት ነው። እሷን አንዴ ክሊክ እናደርጋለን። ከዛ ወደዚህ ካመጣን በኋላ ማለት ነው ወደ ታች ዝቅ እንላለን። እዚህ ጋር ልክ ፕሮፋይል ወይም ደግሞ ፌስቡክ እንደምትከፍቱት ፎቶችሁ ምናምን እንደምታስገቡት ሁሉ እዚህ ጋር ታስገባላችሁ ማለት ነው። አንዴ ዙም አድርጌ ላሳያችሁ። እዚህ ጋር አድ ቤዚክ ኢንፎ የሚላለ እርሱን አንዴ ክሊክ ታደርጋላችሁ። እኔ ጀስት ለኤግዛምፕል ያክል ነው ማሳያችሁ። እዚህ ጋር ስማችሁን አስገቡ እያለ ነው። እኔ ጀስት ዝም ብዬ በዩቱብ ቻናሌ ስም አስገባለሁ። ባሳፕ አልኩት። ከዛም ፍሮም አለ ኬት ነው የመጣው ነገር እያለ ነው። ከፈለጋችሁ ኢትዮጵያ ማለት ትችላላችሁ። ፍሮም የሚለውን ኢትዮጵያ ልትሉ ትችላላችሁ። ፍሮም ኢትዮጵያ። ከዛ እዚህ ጋር በርዝዴ የሚላለ ማለት ነው። በርዝዴውን ታስተካክላላችሁ ማለት ነው። እችኛዋን አንዴ ክሊክ ታደረጓታላችሁ። ከዛ እዚህ ጋር የተወለዳችሁበትን ጊዜ ታስገባላችሁ። ወራቱንም እዚህ ጋር ማስገባት ትችላላችሁ። አንዴ ክሊክ ላድርገውና ያው እዚህ ጋር ከፈለጋችሁ ቀስቷን እሷን አንዴ ክሊክ ታደረጋላችሁ። ከዛ የትኛው ዓመተ ምህረት ላይ እንደሆነ ወደታች ያው ወደ ላይ ወደ ታች ዝቅ እያረጋችሁ ማለት ነው ያላችሁበት የተወለዳችሁበትን ዓመተ ምሕረት ትመርጣላችሁ ማለት ነው። እኔ ገስ ዝም ብዬ አንዱን ዝም ብዬ መርጣለሁ ማለት ነው። ያው እንደምታዩት እዚህ ጋር መርጫለሁ፣ እናንተ ታስተካክሉታላችሁ። ከዛም በኋላ እዚህ ጋር ሴቭ የምትላለች ማለት ነው። እርሷን አንዴ ክሊክ እናደርጋለን። እንደምታዩት ማለት ነው ስሜ እዚህ ጋር መጥቷል ማለት ነው። ባሳፕ ብያለሁ። ያው እናንተ ትክክለኛ የራሳችሁን ስም ነው የምታስገቡት። ያው ያለሁበትም ሀገሩንም እዚህ ጋር አስገብቻለሁ ማለት ነው። ደግማችሁ ለማስተካከል ከፈለጋችሁ ኤዲት ቤዚክ ኢንፎ የምትለዋን እሷን መንካት አትርሱ ማለት ነው። ገብታችሁ እዛ ላይ ማስተካከል ትችላላችሁ። እሺ ጋይስ እዚህ ጋር ደግሞ ምንድን ነው የምታደርጉት ማለት ነው ሪከርድ እና አፕሎድ ይላል ማለት ነው። ይሄ ምንድን ነው ማለት ነው ኤክስፒሪየንስ፣ ከዚህ በፊት ኤክስፒሪየንስ ካላችሁ የማስተማር ሊሆን ይችላል፣ የተለያዩ በትምህርት ቤት ውስጥም ሊሆን ይችላል ማለት ነው። ቪዲዮ ሪከርድ አድርጋችሁ ማለት ነው እዚህ አፕሎድ ታደርጋላችሁ ማለት ነው። ምን ማለት ነው ይሄ? ላይክ አለ አይደለ? እናንተ ምን ያህል ነው እንዴት ነው የምታስተምሩት የሚለው ነገር ካዩ በኋላ ሰዎች የእናንተን ቪዲዮ ማለት ነው ሳምፕል የሆነውን ቪዲዮ ያዩታል። ከዛ ከተመቻቸው ከእናንተ ጋር ኮሚኒኬት አድርገው ላይክ መማር ይጀምራሉ፣ ልጆቻቸው ማስተማር። ለምሳሌ አሁን እነዚህ የሚያዩት ማለት ነው ትንንሽ ልጆች ሳይሆኑ የእናንተን ቪዲዮ ሳምፕል የሚያዩት ቤተሰቦች ናቸው ማለት ነው። ላይክ አስጠኝት የሚቀጥርላችሁ ቤተሰብ እንደሆነ ኢትዮጵያ ላይ ልክ እንደዛ የእናንተን ሃይላይት ቪዲዮችሁን ያዩላችኋል። አሪፍ ከሆኑ ልጆቻችሁን እናንተ ጋር እንዲማሩ ያደርጋሉ ማለት ነው። እንግዲህ ይህ ሁሉ በኦንላይን ነው ማለት ነው። ላይክ ቤት ለቤት እና ወይ ደግሞ ኦፊስ እየሄድን የምንማረውን ቲቶሪያል አሁን በኦንላይን ቀርቦልናል ማለት ነው። ሶ እዚህ ጋር ቪዲዮ ሪከርድ ታደርጋላችሁ፣ አፕሎድ ማድረጋችሁን አትርሱ ማለት ነው። ሶ እዚህ ጋር ምን እናደርጋለን? ሌላው ደግሞ አድ ኢንትሮዳክሽን የሚላለ ማለት ነው። ስለ ራሳችሁ ኢንትሮዳክሽን አባውት ላይ ታስገባ፣ ልክ ዩቱብ አባውት ላይ እንደሚገባ ማለት ነው። ላይክ እዚህ ጋር የኔ የዩቱብ ቻናል አለ ማለት ነው። ልክ ስለ ራሴ የገለጽኩበት መንገድ አለ እዚህ ጋር አቦት ላይ ስትገቡ ወይም ዌብሳይት ሲከፈት አቦት አለማት ነው። ላይክ እዚህ ጋር እንደምታዩት ሀይ ማይ ኔም ኢዝ ባስሌ ላይ ሳም ፍሮም አዲስ አበባ ምናም ብዬ እዚህ ጋር እንዳስገባሁት ልክ እዚህ ላይ ምን ታደርጋላችሁ ማለት ነው አድ ኢንትሮዳክሽን የሚለው ስለ ራሳችሁ በቃ ማን ናችሁ እናንተ ማን ናችሁ፣ ከየት ናችሁ፣ ልምዳችሁ ምናም ነገር እዚህ ጋር ታስገባላችሁ ማለት ነው። ይሄው እዚህ ጋር ክሊክ ታደርጋላችሁ። እዚህ ጋር የተመቻችሁን ነገር ቴክስት ታደርጋላችሁ ማለት ነው። ከዛን እዚች ጋር ሴቭ ታደርጋላችሁ፣ ይቀመጣል። ከዛ እንደገና ደግሞ ወደታች ዝቅ ትሉና ቲችንግ ስታይል የሚላለ ማለት ነው። እሱ ላይም እንደዛው ክሊክ አድርጋችሁ ትገባላችሁ። ላይክ ቅድም የጠየቁ አይነት ተመሳሳይ ጥያቄ ነው ማለት ነው። ጀስት እናንተ በተለያየ መንገድ እያደረጋችሁ ሀሳባችሁን እዚህ ጋር ታስቀምጣላችሁ። እንዴት እንደምታስተምሩ በምን አይነት መንገድ እንደምታስተምሩ ሁሉ እዚህ ጋር ቴክስት አድርጋችሁ ሴቭ ታደርጋላችሁ ማለት ነው። ከዛም እዚህ ጋር አባውት የሚላለ ማለት ነው። ድጋሚ እንዶ ማመጣው እዚህ ጋር ላይክ ልክ እንደ ዩቱብ ወይ ደግሞ ዌብሳይት ስትከፍቱ አባውት አለ፣ ያው ስለ ራሳችሁ የሚገልጽ ነው። እዚህ ጋርም
አቦት የሚለው ላይ ማለት ነው ክሊክ አድርጋችሁ ትጽፋላችሁ። እዚህ ጋር ራሱ የተጻፈውን ማንበብ ትችላላችሁ ማለት ነው። ስለ ራሳችሁ አዲሽናል ወይም ደግሞ ተጨማሪ ማንነታችሁን የሚገልጽ ነገር እዚህ ጋር አስገቡ ይላል ማለት ነው። አሁንም ደግሞ ወደታች ዝቅ ትላላችሁ ማለት ነው። ላንጉጅ የሚላለ ይሄ ቋንቋ ማለት ነው። አድ ላንጉጅ የሚለውን እሱን አንዴ ክሊክ እናደርጋለን። ላይክ እናንተ ምር የምትናገሩት ምናምን ነገር ነው የሚለው ይህንን አንዴ ክሊክ ታደረጉታላችሁ። እዚህ ጋር ዲያሌክት የሚላለ ማለት ነው። እሱን አንዴ ክሊክ እናደርገዋለን። ከዛ እዚህ ጋር ከሳውዝ አፍሪካ ናችሁን ኖርዝ አሜሪካ ምናምን ይላል ማለት ነው። እናንተ ጀስት ዩኤስኤ አርጉት፣ ዩኤስኤ በምታደርጉት አላችሁ ማለት ነው። ወይም ደግሞ ከፈለጋችሁትም ሌላ ሀገር ቋንቋ ከፈለጋችሁ መጠቀም ትችላላችሁ። አዘር ብላችሁም ደግሞ ሌላ መጠቀም ትችላላችሁ። ነገር ግን እኔ ሪኮማንድ ማድረጋችሁ ካናዳ ወይ ዩኤስኤ እንደዚህ ብታደርጉት አሪፍ ነው ማለት ነው። ዩኤስኤ ካረጋችሁት በኋላ ምን ታደርጋላችሁ ማለት ነው? እዚች ጋር ሴቭ የምትለዋን እርሷን አንዴ ክሊክ እናደርጋለን። ምክንያቱም ሌላ ቋንቋ ብታደርጉት ማለት ነው ሰዎች እናንተን አትራክቲቭ ሆነው ወደ እናንተ ሊመጡ አይችሉም ማለት ነው። ነገር ግን ዩኤስኤ ላይ ብታደርጉት ላይክ እንግሊዝኛ ወርድ ይናገራል ብሎ ወደ እናንተ ፎከስ አድርጎ ሊመጡ ይችላሉ ማለት ነው። ከዛ እዚህ ጋር ወርክ ኤክስፒሪየንስ የሚላለ ከዚህ በፊት የሰራችሁት ልምድ ካላችሁ ማለት ነው። ላይክ ይሄ ሲቪ ነው ምንድን ነው እንደሚባለው ስራ ለመቀጠር ስገቡ እንደምታስገቡት ማለት ነው። ሶ ወርክ ኤክስፒሪየንስ የሚላለ ይሄ አድ ወርክ ኤክስፒሪየንስ የምትለዋን እርሷን አንዴ ክሊክ እናደርጋለን። ከዛም በኋላ እዚህ ጋር ታይትል አለ ማለት ነው። ስራችሁ በምን ዙሪያ ላይ ነው፣ ከዚህ በፊት የሰራችሁት ስራ በምን ዙሪያ ላይ ነው የሚያጠነጥነው፣ ያላችሁ ልምድ ምንድን ነው ይላል ማለት ነው። እዚህ ጋር የፈለጋችሁትን ቴክስት ማድረግ ትችላላችሁ ማለት ነው። እንደዚህ እንደዚህ ይሰራለሁ ብላችሁ በእንግሊዝኛ ታስገባላችሁ። ታግ አለ ደግሞ ልክ ታግ አለ ታግና ዲስክሪፕሽን አለ ማለት ነው። ልክ እንደ ዩቱብ ታግና ዲስክሪፕሽን እንዳለው ይሄም አለው። ላይክ ስራችሁን ለሌላ ሰዎች ሪሌት እንዲሆንላቸው እንዲወጣላቸው ያክል ነው። ልክ በዩቱብ ታዋቂ ለመሆን ያክል ታግና ዲስክሪፕሽን እንደምትጠቀሙት ይሄኛውም ልክ እንደዛው ነው ማለት ነው። ስለሆነ ከዚህ በፊት ምንድን ነው ልምድ ያላችሁ ይላል። አድቨርታይዚንግ፣ አግሪካልቸር፣ የተለያዩ ቢልዲንግ ኤንድ አርክቴክቸር፣ ኤዱኬሽን ምን ምን የሚላለ ማለት ነው። እናንተ የፈለጋችሁትን ትመርጣላችሁ። እኔ ጀስት ኤዱኬሽን አረኩት። ጀስት አንድ ብቻ አይደለም መምረጥ የምችሉት፣ ሶስት አራት የፈለጋችሁትን ማስገባት ትችላላችሁ። ያው አድቨርታይዚንግ አስገባው። አሁንም ደግሞ ከፈለጋችሁ ደግሞ አግሪካልቸርም እሱን አስገባት ማለት ነው። ከዛም በኋላ ይህን ካረጋችሁ በኋላ ደግሞ ዲስክሪፕሽን ታስገባላችሁ። ስለ ስራችሁ ምን ምን እንደሰራችሁ የሚናገር ዲስክሪፕሽን በእንግሊዝኛ ቴክስት ታረጋላችሁ ማለት ነው። ሶሪ ቴክስት ታረጋላችሁ። ከዛም በኋላ ይህን ከጨረሳችሁ በኋላ ደግሞ አንድ ስራ ላይ ብቻ ሳይሆን ሁለት ሶስት አይነት የስራ ልምድ ካላችሁ ደግሞ አሁንም ወደታች ዝቅ ታረጋላችሁ። ዙም እናርግላችሁ። ልክ እዚህ ጋር ካስገባባችሁ በኋላ እዚህ ጋር አድ ኤክስፒሪየንስ የሚላለ እርሱን ክሊክ አድርጋችሁ ደግሞ አሁንም ልክ እንደዚሁ ማስገባት ትችላላችሁ ማለት ነው። ሰዎች የእናንተ ልምድ አይተው ከዛም በኋላ ወደ እናንተ መጥተው ቻት ላይ ቪዲዮ ቻት ላይ ያረጓችሁ ይችላል ማለት ነው። ከዛ ከጨረስም በኋላ ሴቭ ምትላለች። ሴቭ ምትሏን እርሷን አንዴ ክሊክ እናደርጋለን። እሺ ጋይስ እንግዲህ እዚህ ጋር እንደምታዩት ደግሞ ቲችንግ ሰርቲፊኬትስ የሚላለ ማለት ነው። ላይክ አስተምራችሁ ሰርቲፊኬት የምትቀበሉት የስራ ልምድ ማለትም ልምድ አለው የሚል ሰርቲፊኬት ካላችሁ ማለት ነው። እዚህ ጋር አር ቲችንግ ሰርቲፊኬትስ የሚለው ላይ እዚህ ጋር የእናንተን ፋይል በፎቶ ሊሆን ይችላል ያላችሁን ፋይል ማለት ነው አፕሎድ አድርጋችሁ ሴቭ ማድረግ ትችላላችሁ ማለት ነው። እንዲህ ያላችሁ እስከ መጨረሻው ኮንቲኒው ማለት ትችላላችሁ። ጀስት እኔ ሃይላይቱ ነው እዚህ ጋር እያሳያችሁ ያሉት። ሌላው ደግሞ እዚህ ጋር የሚያስፈልገው ነገር ምንድን ነው፣ ዙም አድርጌ ላሳያችሁ። ልክ ወደዚህ ወደ ጎን ስትሄዱ ማለት ነው ካምብሊ ኪድስ ፕሮፋይል ከሚለው ወደታች ስትሄዱ ኮኔክሽን ቴስት የሚላለ ማለት ነው። እርሱን አንዴ ክሊክ ማድረጋችሁ ማየት ትችላላችሁ። እንደገና ደግሞ ዴሞ ሌሰን የሚላለ ዴሞ ሌሰን የሚለውንም ገብታችሁ ማየት ትችላላችሁ። ዴሞ ሌሰን ላይ ስገቡ ማለት ነው ምንድን ነው የሚላችሁ፣ ከሶስት እስከ አምስት ደቂቃ የሆነ አጠር ያለ ቪዲዮም ተማሪዎችን ከዚህ በፊት ወይ ስታስተምር ያለውን ማለት ነው ወይ ስታስተምር ያለውን ቪዲዮ ሪከርድ አድርገሽ እዚህ ጋር አፕሎድ ማድረግ ትችላላችሁ ማለት ነው። ሪከርድ ታደረጉና አፕሎድ ታደረጋላችሁ። ላይክ የእናንተን ኤክስፒሪየንስ ለማየት ያክል ነው። የምታስተምሩበት ደግሞ እንግሊዘኛችሁ ላይክ ትንንሽ ልጆች ሊረዱት በሚችለው የእንግሊዘኛ ቋንቋ ማለት ነው። ላይክ እንደ ቮካብላሪ ከበድ ከበድ ያሉ ቃላቶችን ሳይሆን ቀለል አድርጋችሁም ተማሪዎች ከሰባት እስከ ስምንት ዓመት ያሉ እድሜ ክልል ውስጥ ያሉ ህጻናቶች ሊረዱ በሚችለው መንገድ ማለት ነው ቪዲዮ ሪከርድ አድርጋችሁ እዚህ ጋር አፕሎድ አድርጉ ነው የሚለው ማለት ነው። ከዛም በኋላ እዚህ ጋር ኮኔክሽን ቴስት የሚላለ እዚህ ጋር ነው እንግዲህ በጣም ወሳኝ የሆነ ነገር እናንተ በደንብ በዚህ ዌብሳይት ስራችሁን እንድትሰሩ የሚያደርገው ሌላው ምን ነገር ምንድን ነው፣ ሌትስ ቴስት ዩር ኮኔክሽን ይላል ማለት ነው። ይሄ ምንድን ነው ማለት ነው። አሁን ለምሳሌ እዚህ ጋር አለ ላይክ እዚህ ጋር ሃይ ስፒድ ኢንተርኔት ኮኔክሽን ያስፈልጋቸዋል። ምክንያቱም ይሄ ስራ ቋሚ ስራ ነው። ላይክ እንደ የተዝረከረከ ምናምን ስራ ስላልሆነ ኢንተርኔታችሁ በጣም ፈጣን የሆነ ኢንተርኔት ቤታችሁ አስገብታችሁ ከዚህ የምታገኙት እሱን 10 እጥፍ እንዲከፍልላችሁ የሚችል ዋጋ ስለሆነ ማለት ነው ከዚህ ዌብሳይት ላይ የምታገኙት ዋጋ። ሶ እናንተ ምር የምታደርጉት ሃይ ስፒድ የሆነ ኢንተርኔት ኮኔክሽን ሊያስፈልጋችሁ ይችላል። ኤክስተርናል ካሜራ ደግሞ ሊኖራችሁ ይገባል ማለት ነው። ላይክ በደንብ ራሳችሁ ሊያሳይ የሚችል ካሜራ፣ እንደገና ማይክሮፎን ወይም ደግሞ ሄድሴት
ድምጻችሁ በደንብ እንዲሰራ ጥራት ባለው ድምጽ እንዲሆን ማለት ነው። ሌላው ደግሞ ጉድ ላይቲንግ ይላል ማለት ነው። እዚህ ጋር አሪፍ የሆነ የላይት ብርሃን ማለት ነው። ላይክ ስፖት ላይትን ሊሆን ይችላል ማለት ነው። ቤታችሁ ሞዲፋይ ያደረጋችሁ በካርቶን ሰርታችሁ ስፖት ላይት መስራት ትችላላችሁ ማለት ነው። ከዛ ይህንን ካደረጋችሁ በኋላ ማለት ነው ስታርት ቴስት የሚላለ እሱን ነክታችሁ ያሉን የኢንተርኔታችሁ የእናንተ ኢንተርኔት ስፒድ ምናምን ነገር እዚህ ጋር ማየት ትችላላችሁ ማለት ነው። እንግዲህ ፕሊስ ይህንን ቪዲዮ ቲቶሪያል ለሚያስተምሩ በተለይ እንግሊዝኛ ላይ እውቀት ላላቸው እንግሊዝኛ መናገር በደንብ ፐርፌክት የሆኑ ሰዎች ይህን ቪዲዮ ሼር ብታደረጓቸው እነሱን ትጠቅማላችሁ። ሜይ ቢ እናንተ የማይጠቅማችሁ ከሆነ ማለት ነው። ደግሞ የሚጠቅማችሁ ከሆነ ለምሳሌ አረብ ሀገር ሆናችሁ ልክ እንግሊዝኛ መናገር በጣም ፐርፌክት የሆናችሁ ካላችሁ ለእናንተ በጣም አሪፍ ነው። ምክንያቱም ኢንተርኔት ላይ ስለሆነ አረብ ላይ ኢንተርኔት ይመስለኛል ብዙ ሰዎች ይጠቀማሉ። ፍሪ ነው፣ ከኪሳችሁ የምታወጡት ነገር የለም። ስለሆነ አንድ አፍታ ጀስት ለአንድ ሰዓት ያክል ብትሰሩ በአንድ ሰዓት ውስጥ ማለት ነው $12 ማለት ቀልድ አይደለም። ወደ ኢትዮጵያ ስንመነዝረው ማለት ነው እስቲ ዶላር ቱ ብር እንበለው እና እስቲ እሺ ጋይስ እንግዲህ እዚህ ጋር መጣው ማለት ነው እስቲ እንመንዝረው። አሁን ለምሳሌ $1 በኢትዮጵያ በአሁን ሰዓት ላይ 45 ብር ከ60 ሳንቲም ነው እየተመነዘረ ያለው ማለት ነው። ለምሳሌ 10 ቢሆን እንግዲህ እንደምታዩት $10 ማለት ነው 456። እንግዲህ $10 ያልኳችሁ በስንት ሰዓት የምትሰሩት ነው? በአንድ ሰዓት ውስጥ የምትሰሩት በአንድ ሰዓት 456 ብር ቀል አይደለም። ለምሳሌ $12 ቢሆን 547። ይህ ማለት $12 ህጻናቶችን እያስተማራችሁ በሰዓት $547 ይከፈላችኋል ማለት ነው። $10 ደግሞ ትልልቅ ተማሪዎችን ለምሳሌ ከ18 ዓመት በላይ የሆኑትን እያስተማራችሁ ማለት ነው $456 ታገኛላችሁ ማለት ነው። ሲምፕል ነው። ጀስት ቪዲዮ ቻት በማድረግ ብቻ ያላችሁን ለምሳሌ እንደውም እዚህ ላይ ቢፈቀድ አማርኛ ቢሆን አስቡት ምን ያህል ኢትዮጵያውያንን ግር ብሎ እንደሚገቡ። ግን እንግሊዝኛ ሲሆን ትንሽ ስለሚከብድ ያው እንደሰው ማለት ነው። ስለሆነ ሁላችሁም ይህንን ስራ ልትጠቀሙ ትችላላችሁ፣ እንግሊዝኛ ተናጋሪ ለሆናችሁ። ላልሆናችሁ ደግሞ ፕሊስ ለሚችሉ ሰዎች ይህን ቪዲዮ ሼር አድርጉላቸው፣ እነሱ በጣም ይጠቀሙበታል። ምክንያቱም በአንድ ሰዓት ይህን ሁሉ ገንዘብ ከተገኘ አስቡት ደግሞ 12 ሰዓት ወይ ደግሞ ለስምንት ሰዓት ያክል እንደዚህ ቢሰሩ ደግሞ በጣም ብዙ ብር ነው የሚያገኙት። ክፍያው በምንድን ነው ካላችሁም በፔፓል ነው የምትቀበሉት። በፔፓል ሰኞ በሰኞ ሰኞ ሰኞ ነው ሁሌ የሚከፍሉት ማለት ነው። ዊክሊ ነው የሚከፍሉት ሰኞ ሰኞ በፔፓል ማለት ነው። በፔፓል አካውንታችሁ ይገባላችኋል ማለት ነው። እና ይህንን ይመስላል። ፕሊስ ለዩቱብ ቻናል ላይ አዲስ ከሆናችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ። ሌሎችም የኦንላይን ስራዎች አሉ። ፕሌሊስት የሚለው ላይ ገብታችሁ የተለያዩ የኦንላይን ስራዎች ዩቱብ ቻናላችሁና ሰብስክራይባችሁን ታሳድጉበትን የተለያዩ አይነት ቪዲዮዎች ሰርቻለሁ። ገብታችሁ ቼክ ማድረግ ትችላላችሁ። በቀጣይ ቪዲዮ ደግሞ በሌላ ርዕስ እስከምንገናኝ ሰላም ለእናንተ ይሁን። ቻው።